ከዚህ ውጪ መግለጫው ላይ የቀረበው ነገር ምንድን ነበር? ከቀረበው ናሙና በተጨማሪ ዶክተሩ የሕክምና አገልግሎቱን በሚሰጡበት ተቋም ላይ ስንሄድ የተለያዩ ግብአቶችን አግኝተናል። እነዚህ ግብአቶች አንደኛ ዶክተር ፋንታሁን ሰንዴ የእሁድን በኤቢኤስአችን ላይ ሲናገሩ እንደነበረው ተስተውሻለሽ፣ ከተፈጥሯዊ ቡና ክሮሎጂኒክ የሚባል ንጥረ ነገርን አግኝቼ ይህንን ንጥረ ነገር ነው ለታካሚዎች የምሰጠው ብለው ነበረ። ግን የሕክምና ተቋሙን ፍተሻ ባደረግንበት ቀን ይሄ ክሎሮጂኒክ የተባለው ንጥረ ነገር ሚትሮፊን ከተባለው መደበኛ የስኳር መድኃኒት ጋር ተቀላቅሎ በተለያየ መንገድ ለህሙማን ሊሰጥ ተዘጋጅቶ ተቀምጧል በሚል የተለያዩ ማሳያዎችን አቅርበውልናል። አሁን የምንመለከታቸው አይነት ማሳያዎችን ማለት ነው። ከዛ ውጪ ደግሞ ቢሮአቸው ውስጥ የተገኙ እንደ እርድ የወይራ ዘይት አይነት ተፈጥሯዊ ነገሮችም ነበሩ። ሌሎች ቀመማ ቀመሞችንም እነዚህ ነገሮች አቅርቧል የሚል ነበር የቀረበው። እነዚህ ነገሮች ያንተ ናቸው ወይ ብዬ ዶክተር ፋንታውን ጠይቂያቸው ነበር። እነዚህ ነገሮች የኔ አይደሉም የሚል ምላሽ ነው ዶክተር ፋንታውን የሰጡን። በወቅቱ ቤቴ ፍተሻ ሲደረግን ያልነበርኩኝም። ከተገልጋዮች ከተጠቃሚዎች ይዘዋቸው የሚመጡ ግብአቶችን ግን ሰብስበው ወስደዋል እንጂ እኔ ለግብአትነት አልጠቀምም የሚል ነበረ መግለጫው ላይ። ሌላው የነበረው ነገር ምንድን ነው? ይሄ መግለጫ እየተሰጠ በነበረበት ጊዜ በዚህ መድኃኒት ድነናል የሚሉ በጣም ብዙ ሰዎች መጥተው ሰልፍ አድርገው ነበረ። እንግዲህ እዛ ላይ ድነናል፣ ፈዋሽ ነው መድኃኒቱ የሚል ይህንንስ ጉዳይ እንዴት ታዩታላችሁ ደግሞ በሚል ከስኳር ህሙማን የኢትዮጵያ የስኳር ህሙማን ማህበር አለ፣ የማህበሩን ፕሬዚዳንት ዶክተር አብዱራዛቅን ማናግረናቸው ነበረ። የእሳቸው ምላሽ ግን ተመሳሳይ ነው። እንግዲህ ጥናትና ምርምር የራሱ አካሄዶች አሉት። በተለይ ለሰው ልጅ የሚሰጡ ንጥረ ነገሮች አንድ ቦታ ጋር ቁጭ ተብሎ ስለተደረገ ስለታየ ብቻ አይደለም ወደ ሰው የሚደረገው። የምግባዊ ነገሩ ምናልባት መርዛማ ያለመሆኑ ለሰው ጉዳት ያለማድረሱ ሊታይ ይችላል። ነገር ግን ከዛ ባለፈ መልኩ ወደ መድኃኒትነት እንደውም ተብሎ እንደተወራው እንደተጠቀሰው ወደ ፈውስነት የሚሄድ ነገር የራሱ የሚሄድበት አግባብ አለው በሳይንሳዊ ጥናትና ምርምር። ይሄ ምንድን ነው? መጀመሪያ ከንድፈ ሀሳብ ነው የሚጀምረው፣ ወይም ፕሮፖዛል የምንለው። እኔ አንድን ነገር ለማጥናት ለመመራመር ይሄ ነገር ፈውስ ሊሆን ይችላል ወይስ አይችልም የምለውን ንድፈ ሀሳብ ራሱ ወደ ሌላ ነገር ከመግባቴ በፊት ያንን ነው የማቀርበው። የማቀርበውም በስርዓትና በሕግ በተዘረጋው መዋቅር ውስጥ ፍቃድ ሰጪ ለሆነው አካል ነው። ይሄ ንድፈ ሀሳብ ከታየ በኋላ የሚታየውም ከብዙ ነገሮች አንጻር ነው። ከስነ ምግባር አኳያ የቀረበው ንድፈ ሀሳብ ያስኬዳል ወይ? ከአካሄድ ወይም ሜቶዶሎጂ ከምንለው ያስኬዳል ወይ? ከሰው ደህንነት አኳያ የቀረበው ጥናታዊ ንድፈ ሀሳብ ያስኬዳል ወይ የምለው ከታየ በኋላ ከዚያ በኋላ አይአርቢ ነው የምንለው፣ ይሄ ኢንስቲትዩሽን ሪቪው ቦርድ የሚባል አለ። በየጥናትና ምርምር ተቋማት ውስጥ በታማኝነታቸው በትልቅ ሰውን ከመጠበቅም ሳይንስን ከመደገፍም ጥናትና ምርምርን ከመደገፍም አኳያ በብቃታቸው የተረጋገጠላቸው ሰዎች የተሰበሰቡበት ውስጥ አይተው ይሄ ነገር ይሄ ንድፈ ሀሳብ ያስኬዳል፣ ቀጥል፣ አያስኬድም፣ አቁም ብለው ፍቃድ የሚሰጡ ወይም ፍቃድ የማይሰጡበት ሁኔታ ነው ያለው። እነኚህ ነገሮች ደግሞ በደረጃ በደረጃ ነው መድኃኒት ግኝት የሚካሄደው። አንድ ሲጀመር በእንስሳት ላይ ይደረጋል። እንስሳቱ የተባለው የተጠቀሰው ነገር ምናልባት ሊሆን ይችላል በሚባል ደረጃ ታይቶ ይሄ ፕሪክሊኒካል ስተዲ ነው የሚባለው፣ ከሰው ልጅ ጋር ከመድረሱ በፊት እሱ ላይ ለመድኃኒትነት በታሰበ ሁኔታ ይታያል። እነሱን የማይጎዳ መሆኑ፣ የማይገላቸው መሆኑ፣ መርዛማ ያለመሆኑ ከታየ በኋላ ጤናማ የሆኑ ፈቃደኞች ሰዎች ላይ ይታያል። በእያንዳንዱ ደረጃ የሚገኙ ጥናታዊ እና ሳይንሳዊ ምርምሮች በታወቁ እና በተረጋገጡ ሳይንሳዊ መጽሔቶች ላይ ይታተማል። እኛም እንግዲህ እንደ ስኳር ህሙማን ማህበር የምንከተለው እነኚህን ትልልቆቹን የሳይንስና የጥናት ምርምር ጆርናሎች ወይም መጽሔቶችና ድህረ ገጾችን ነው የምንከተለው። አሁን ይህ ንጥረ ነገር ምንም ጎጂነት እንደሌለው ተረጋግጧል። ምናልባት ከመድኃኒታቸው ጎን ለጎን ዶክተሩ ሲሉት እንደነበረው ማለት ነው፣ ከመድኃኒት ጎን ለጎን ቢወስዱትስ ምንድን ነው ጉዳቱ ወይም ምንድን ነው የሚያመጣው የጎንዮሽ ጉዳት ይኖረዋል? እሱንም ቢሆን በትክክል መጠናት ያለበት ጉዳይ ነው የሚመስለኝ እኔ
እንደ አንድ ጤና ባለሙያ አንድ ንጥረ ነገር የመድኃኒትነት ባህሪ የተላበሰ ነገር ካለው በተለይ ተቀምሞ በሚወጣበት ሁኔታ ደህንነቱ መረጋጋት አለበት እንጂ መድኃኒት ነው ፈውስ ነው የሚያስብል ነገር በጣም አስቸጋሪ ነው። ይሄ እኮ በጣም በትልልቅ ጥናቶች በትልልቅ በብዙ ሰው ላይ ታይቶ ደህንነቱ የተረጋገጡ ምንም የወደፊት ያጭር ጊዜም ወይም የረጅም ጊዜም ችግሮችን እንደማያመጣ ታውቆ ነው እነኚህ መድኃኒቶች የሚሰጡት። ከዘመናዊ መድኃኒት ጋር የኬሚካልነት ባህሪ ያለው ነገር ተጨምሮ ሲወሰድ ባጭር ጊዜም ይሁን ወደፊት ምን ሊያመጣ እንደምችል we don't know። እኛ እንደ ማህበር ማስተላለፍ የምንፈልገው የኛ ማህበረሰብ የተረጋገጠ መድኃኒትን መውሰድ አለባቸው። በተፈቀደላቸው የጤና ባለሙያዎች በየመድኃኒት የምግብና የህክምና የጤና ክብካቤና ቁጥጥር ባለስልጣን የሙያ ፍቃድ በሰጣቸው የጤና ባለሙያዎች የሚሰጣቸውን ህክምና በአግባብና በትክክል መውሰድ አለባቸው ነው የምንለው። እስካሁን በመናውቀው እንደ ህመም ስኳር ህመም ማህበርም እንደ ባለህመም እስካሁን በመናውቀው የስኳር ህመም እንደው በተገኘና ዓለም በተፈወሰ ጥሩ ነበር። ነገር ግን የተገኘ ነገር የምናውቀው የለም ፈውስ የለም። ስለዚህ መድኃኒትን በመውሰድ በአግባብ በመታከም አብሮ መኖር ይቻላል። ችግሮች ሳይመጡ ኮምፕሊኬሽንስ የረጅም ጊዜ ያጭር ጊዜ ጠንቆች ሳይከሰቱ አብሮ መኖር ስለሚቻል ህሙማን መድኃኒታቸውን በተጻፈላቸውና በተሰጣቸው መሰረት ይውሰዱ ክትትላቸውን ያድርጉ ነው ምንለው። እዚህ ተለያዩ ጥያቄዎች ሲነሱ ነበር እንደተባለው ይሄ ግኝት ጎጂ ነገር ከሌለው ብናበረታታው ብንደግፈው ቢያንስ ቢታይ ቢፈተሽ እድሉ ተሰጥቶት የሚል ነገር ነበር። እኛም እንግዲህ ኢቢኤስም እንደ ሚዲያ ያሰብነው ነገር ምንድነው ይሄ ከፍተኛ የሆነ ውዝግብ ቀደም ገልጸሽዋል አንቺ መነጋገሪያ ሲሆን እነዚህ አካላት ለምን ቀርበው ይነጋገሩ? ይሄ ጉዳይ እንደተባለው መድኃኒት ተገኝቶም ከሆነ የሚጠቅም ነገር ነው ለሀገርም ለህዝብም ይበልጥ ደግሞ በህበቡ በችግር ውስጥ ላሉ ሰዎች በጣም አስፈላጊ ነገር ነው። እና ልክ አሁንኛ በመናወራበት ደረጃ አይደለም በህመም ውስጥ ያሉ በችግር ውስጥ ያሉ ሰዎች ይሄንን ነገር በጣም አማራጭ ይፈልጋሉና በሚገባ ከኛ በተሻለ መስማት ብዙ ነገር ማወቅ መሞከርም ይፈልጋሉ ብዙ ነገሮች ይፈልጋሉ። ትክክል የሚመለከታቸው ባለድርሻ አካላትን ሰብስቦ የማወያየት አላማ ነበር። ትክክል በተለይ ደግሞ እውቅና ተሰጥቶኛል ከሚሉት አካል አልሰጠንም የሚሉ ከሆነ የሰጠናቸው ወረቀት ላይ ደግሞ ካል ነው በተጨማሪ አግባብ ያልሆነ ነገር ተጨምሯል ለመድኃኒትነት አይደለም የሰጠነው ይሄንን የሚሉ አካላት አሉና ለምንድን ነው ሁሉም ተገኝተው አንድ ላይ ውይይት ማድረግ ያልተቻለው? አዎ እኛ እንግዲህ ከመግለጫውም በኋላ ልክ ነሽራኬ ያሰብነው ይሄንን ነገር ነበር። ይሄ ጉዳይ በጣም ትልቅ ጉዳይ ስለሆነ ለምንድን ነው ሁሉም አካላት ይሄ ጉዳይ የሚመለከታቸው አካላት ቀርበው ይነጋገሩ መድረኩን እንፍጠር በሚል ዶክተር ፋንታውን አበበንም በድጋሚ እዚህ ስቱዲዮአችን ተገኝተው ማብራሪያ እንዲሰጡ በጉዳዩ ላይ ምክንያቱም እዚህ ጋር ተቋሙ እኔ አላቃቸውም ወቅና ማልሰጣቸውም ይሄንን መድኃኒትን ፍቃድ አልሰጠውትም በህገወጥ መንገድ እየተንቀሳቀሱ ነው ይያለ ነው። ዶክተሩ ደግሞ በአንድ በኩል እንደም አልፋው ሂደው ድብደ ዋም ደርሶብኛል የተለያዩ ተጽኖች እየደረሱብኝ ነው የለም እኔ እነዚህ ክባቶችም እኔ ክባቶች አይደሉም እኔ ለህሙማን የሚያገዝ የሚረዳ መድኃኒትን ሰርቻለሁ እያሉ ነው። ስለዚህ ለምን ቀርባችሁ አትነጋገሩ በሚል ዛሬ እንግዲህ ሁለቱንም ለማወያየት ቀጠሮ ይዘን ነበር። ሁለቱም እንግዲህ ሊገኙ ፍቃደኛ ለሆኑ ፍቃደኛ ለመሆን ብቻ አይደለም የኢትዮጵያ ምግብ መድኃኒትና ጤና ክብካቤ ቁጥጥር ባለስልጣን በተደጋጋሚ ነው ይሄንን ጉዳይ ቀርበው ሚዲያ ላይ እንዲያስረዱ አንዳንዴ ይሄንን ነገር እዚህ ጋር ራኬ ማንሳት ያለብን ነገር ምንድነው እነዚህ ተቋማት ይሄ እኒ ግለሰብ እኒ ዶክተር ይሄንን ነገር እያደረጉ ነው ካሉ ህዝብ እኮ እየተጎዳ ነው በጣም ብዙዎች ባለመውቅ እየተጎዱ ነው ማለት ነው። ስለዚህ ይሄንን የመጠበቅ እነዚህን ህዝቦች የመከላከል ኃላፊነት አለባቸው። ሶ ቀርበው መነጋገርና ይሄንን ነገር መፍትሄ ለማምጣት ከኛ ጋር መወያየት በራችን ክፍት ነው ብለን ነበር ለመገኘት ፈቃደኛ አይደሉም የተባሉትንም ሰነዶች ጭምር በሐሰተኛ መንገድ ተዘጋጅቷል የተባሉትን ሰነዶች እኛ እንግዲህ ሰነድ አይተን ነው ዶክተሩ ይዘው ትክክል አዎ ይሄን ቀለም ያመጡልንን ማስረጃዎች ይዘን ነው ይሄንን ፕሮግራም እየሰራ ነው። ተቋሙ ደግሞ የለም እነዚህ ሰነዶች ሐሰተኛ ናቸው ይያለን ነው። እሺ ሐሰተኛ ናቸው ካላችሁ እነተኞቹን ሰነዶች እስኪ ስጡን እናንተ ጋር የደረሳችሁበትንም ስነ ለመስጠትም ፍቃደኛ አይደሉም ለመምጣትም ፍቃደኛ አልነበሩም ወደፊት እንግዲህ
ለመምጣት ፍቃደኛ ከሆኑ ደግሞ ለመነጋገር ያው በራችን ክፍት ነው። አዎ እንግዲህ ጉዳይ በጣም ውስብስብና ሰፊ የሆነ ሄዷል። ከሁሉም አካላት ክፍተቶች እና ያለን ምላሽ ለመስጠት ደግሞ ፈቃደኝነቱ ማነሱን እና ያለንና በጥቅሉ ማለት የምንወደው እኛ ለህዝቡ ጠቃሚ የሆኑ ነገሮችን ለማድረስ ነው እየጣርን ያለነው። ይሄው በሰፊውም ደግሞ እየተሰራበት ነውና ይሄ ጉዳይ የሚመለከታቸው አካላት አሁንም መተው ለማህበረሰቡ ለህዝቡ ምላሽ መስጠት የሚፈልጉባቸውን ጉዳዮች እንድንወያይባት ነገሩን ግልጽ እንድናደርገው እንፈልጋለን። አሁንም በራችን ክፍት ነው የምንለው። እንግዲህ ሰፋ ያለ ነገር ደግሞ እየሰራንበት እንሄዳለን። አዎ ወደ ብዙዎች ጥያቄ ስለሆነ ይሄ ነገር እየተከታተልን እኛም በዶክተሩም በኩል ያለውን በተቋማቱም በኩል ያለውን ነገር እየተከታተልን ለህዝብ ይፋ እናደርጋለን። እንግዲህ እንደሚቀናንና ሁሉም አካላት ግልጽ ሆነ አንድ ላይ ውይይት እንደሚኖረን ተስፋ እናደርጋለን። ግልጽ ያልሆኑ ነገሮችን ለማጥራት እንግዲህ መጠየቅ ያለበት አካልም ካለ መጠየቅ እንዲኖርበት ነው እየሰራን ያለነውና በጥቅሉ በሂደት እምናየው ጉዳይ ይሆናል። ሰፊ ሐሳብ ነው ውዝግቡን በስቷልና ለዛ ነው ዛሬ ልናነሳው የወደድ ነው። እሁድም በኢቤስ አሁንም ይቀጥላል። እንመለስበታለን ይሄንን ጉዳይ። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን